يتانا هايك قدامات بيتيوبيا بزو قداماتن بوستاتشو كيازو يوها كالات قداميو تانا هايكنا تانا هايك امي جنيو باقراتشن يتيوبيا بغندرنا بغجام مكاكلن يهاي كورزمت 8 كيلومتر سفاتهم 60 كيلومتر سيون بتاك لالاو 3600 كيلومتر سفاتي مشفن دنك ايكنا عليك اياليو تامرو تانا يميلو سم تسانا بدمنا كميلو كالي تغنينا ويلالو لزيم يمياك اربوت مابراريا دنجل ماريام بسدت واجزي بدمنا تجنا ودا كوابي بمم تاتوا تسانا بدمنا عند تواري جلسال بهاي كوست كاربا بلاي دسيتو چمي جنيو سيون باندان دوچو دسيتوش لاي سو بچ راشاين ورباتشو كارباوچو دسيتوش مكاكل هايا ياهلو قداماتنا دبارات بچه جنيو باتشوال هايكو توات توات فسوم سلاماوي سيهون كسات بوالاقن بمينو رو موكت مكنيات يمي فترو مابل وهون يعناق قوال بدسيتوچو يالو سنواريوچ بوان نانت لمقواقواج يمي تاكموت تانقوا يمي بالونا كهايكو دار بمي بكلو دنگل بتوالو تاكل بمي سر رو جلوان كودس همين دنبيا كولا دبا كزيازك قبلو بهايكو دار يغرغورا كتما كمراب وغن الفات عقوسا كتاج بدووايو مراب عقو مدر كهايكو تاقابلو عچفر يواسنوات كمسراك وكولم انفرانس كارو دانا فوغرا بمسراكنا بدوو مكاكل درا بدوو يا باي مفلكيا سكلانا يا باهر دار كتما يا واسمتا اندت انا هايك ان اندا كاوابيو اسدناكي نغير يلم سات يالو وها قلمو كسماي قلم غار يتفراركا غودي فيال نكاو مستوت ياسمسلوال يه اند تاريخ نو سلام يا عند تاريخ بيتسوج زاري سلطانا هاي قدامات باچرو عند تاريخ حسن استن اللاچوال عند تاريخ يوتيوب چانالن سبسكرايب انا لايك بمادرق بيجيزيو منچناچو مسنادوچ اند تكتاتلو نغابزالن ينن مسنادو ازگاشتي ماقربلاچو اني تمسگن تادلنن ابراچون قويو تانا هايك كتنت جمرو بيتوبيا تاريك يتاوك بوتانو ايرا توستنيس يتاوالي بسوستانيو متوك فلزمن كاقيتا چندت بفتيان برا غريكاوي يملكا مدر ليكسلة تانا هايك سيگلز بتنتاوي غريكوي زند سيبو ويم كولو اي بمبالي تاوك اندان برا ياسردان مسواتا اوري تيساوا باچو كان برو سفراوات چمكاكل አንዱ በዚሁ በጣና ዳር የሚገኘው ጣና ቂርቆስ እንደነበር ታሪክ ይጠቁማል። ይህም ሃይቁ ከኦሪት እምነት ጋር የነበረውን ቀረቤታ ያመላክታል። ድንግል ማርያም ኢየሱስ ክርስቶስን ይዛ በተሰደደችበት ጊዜ በዚሁ ቦታ ለሶስት ወራት መቀመጧንም የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታሪኮች ያስረዳሉ። ከዚሁ አካባቢ ማህበረሰቦች ከኢየሩሳሌም መምጣቷን አውቀው ተቀበሏት የሚለው ንግርት ቦታው ከጥንት ጀምሮ ስርዓተ ኦሪት ይፈጸምበት እንደነበረ ከመረጋገጡና ከአካባቢው ብዙም ሳይርቅ ቤተ እስራኤላውያን ይኖሩ እንደነበር سنረዳ ወነቱ ያመዝናል። በኋላም ባብራ ወአጽባ ዘመን ቤተ ምኩራቡን ወደ ቤተ ክርስቲያን በመለወጥ በቅዱስ ቂርቆስ ስም አምልኮ አዲስ እንዲፈጸምበት ተደርጓል። ቅዱስ ያሬድ ካስተማረባቸው ቦታዎች መካከል አንዱ ሚሆጣና ቂርቆስ ነው። ከዚህም በተጨማሪ የጣና አካባቢ ባጼ ካሌብ ዘመነ መንግስት ካክሱም ወደ ደቡብ የሚሄደው የሲራራ ነጋዲያን ዋናው መስመር እንደሚያልፍበትን ታሪክ ይጠቁማል። ከአክሱም ተከዚህም በማቋረጥ ወደ ዋግ ከዚያም ደቡብ ምራቡን ይዞ ወደ ደምቢያ ካቀና በኋላ
በሰሜንና በደቡብ ጣና ሐይቅ ሰሜናዊ አካባቢ አስቀድሞ በጉምዝ ህዝቦች የተያዘ ነበር። በኋላ ግን ከላስታ ወደ አካባቢው በ6ኛው መቶ ክፍለ ዘመን አጋማሽ በመጡት ያጎ ህዝቦች ምክንያት ጉምዞች ወደ ሱዳን ድንበር ተገፍቷል። ይህንን የንግድ መስመር በ6ኛው መቶ ክፍለ ዘመን ይቆጣጠሩት የነበሩት ያጎ ህዝቦች መሆናቸውን ኮስሞስ የተባለ ታሪክ ጻፊ ገልጦታል። ንጉስ አምደጽዮን በጣና ሐይቅ አካባቢ ጠንካራ የሆነ አሰሳ አድርጎ ነበር። አምደጽዮን ወደዚህ አካባቢ ባደረገው ዘመቻ ማረፊያውን ያደረገው በጣና ቂርቆስ አካባቢ ነው። በዚያው ጣና ሐይቅ ዙሪያ ክርስትናን ለማስፋፋት ባደረገው ጥረትም ታቦቲዮስ የነበረው ከዚሁ ቤተክርስቲያን ነበር። ይህ ጉዳይ አጼ አምደጽዮን አካባቢውን ከተቆጣጠረ በኋላ ቀርቷል። ጣና ቂርቆስም በጣና ደሴቶች በአካባቢው ለተስፋፋው ክርስትና ማዕከል በመሆኑ አንዳንድ የአካባቢው ገዢዎች ክርስትና እንዳይስፋፋ ተቃውሞ ነበራቸው። ይህም ምናልባት ቤተ እስራኤላውያን ስለሆኑ ያለዚያም በጊዜ ብዛት ወደ አምልኮ ጣዖት ስለተመለሱ ሊሆን ይችላል። ለምሳሌ አቡነ ያፍቅራነ እግዚያ በዳ በተባለ ቦታ ቤተክርስቲያን ሲተክሉ ለምን ወደዚህ መጣ በማለት የጎጃም ንጉስ እንደ ተቃወማቸው ገድላቸው ያትታል። ከዚያም በተጨማሪ በጣና ሐይቅና በተከዚ ወንዝ መካከል ባለው ተራራማ ሀገር ይኖሩ የነበሩት ቤተ እስራኤሎች ከባድ ተቃውሞ ነበራቸው። በተለይም በ1332 ዓመተ ምህረት ከፍተኛ አመጽ አካሄደው ነበር። የጣና ደሴቶች ከደብረ ገሊላ በቀር በግራኛ አመድ አልተበረበሩም። በዚህ ምክንያት ብዙ መጻሕፍትና ንዋያተ ቅድሳት ተርፈዋል። አረፋቂ ከደምቢያ በኩል ጣናን ለማቋረጥ በዚያ ጊዜ 3 ቀን እንደሚፈጅና በውስጡ 30 ደሴቶች እንዳሉ ይገልጻል። በዚያ ዘመን ለመጓጓዣ ይውሉ የነበሩት የደንገል ታንኳዎች መሆናቸውን ይተርካል። በግራኝ ወረራ ጊዜ ብዙ ምዕመናን በደሴቶች ውስጥ ቢኖሩም ግራኝ ካቅሙ በላይ ስለሆነበት ትቷቸዋል። ግብር እንዲከፍሉ ቢያውጁም አልተቀበሉትም ሲል ያስረዳል። በ16ኛው መቶ ክፍለ ዘመን የመንግስቱ መናገሻ ከሸዋ ወደ ጎንደር ሲዞር የጣና ሐይቅ መንፈሳዊና መንግስታዊ ማዕከልነቱ እያደገና እየጨመረ ሄደ። በደሴቶቹና በሐይቁ ዙሪያ ገዳማቱና አድባራቱም እየበዙ መጡ። አጼ ሰርጸ ድንግል ከሸዋ ወደ ጎንደር ተሻግሮ ከተማዋን ከጣና ሐይቅ በስተሰሜን ምስራቅ ጉዛራ ላይ መሰረተ። አጼ ሱሱኒዮስም እዚያው ጣና ሐይቅ በስተሰሜን ጣና ሐይቅ ዳር ጎርጎራ ላይ ቤተ መንግስቱን ሰራ። ሁለተኛው ቤተ መንግስት ከጎርጎራ በስተሰሜን ደንቀዝ ላይ አነጸ። አላፍ ሰገድ ዮሐንስ ከጣና ሐይቅ በስተደቡብ 30 ኪሎ ሜትር ርቀት ላይ ይባባ በተባለው ቦታ ከተማቸውን ሰርተው ህማማትን የሚያሳልፉት እዚያ ነበር። ከርሳቸው በኋላ የተነሱት አዲያም ሰገድ ኢያሱ መንበሩን እንዲያዙ የመጀመሪያ ተግባራቸው ያደረጉት በጣና ሐይቅ ገዳማት እየዞሩ ከአባቶች ቡራኬ መቀበልን ነበር። በተለይም ወደ ጣና ቂርቆስ ለቅዱስ ቂርቆስ ዓመታዊ በዓል፣ ወደ ምጥሊ ፋሲለደስ ለቅዱስ ፋሲለደስ ዓመታዊ በዓል ሳይሄዱ አይቀሩም ነበር። ሰሞነ ህማማትንም የሚያሳልፉት በጉጉት ደሴት ወይም ጫቅላ ማነዞ ነበር። አዲያም ሰገድ ኢያሱ ከጣና ሐይቅ ጋር በነበራቸው የጠበቀ ግንኙነት የተነሳ እናታቸው እቴጌ ምንትዋብ በ1686 ዓመተ ምህረት የክቡራን ገብርኤልን ቤተክርስቲያን ሊያሰሩ ችሏል። አጼ ባካፋም ብርግዳ ደሴትን ይወድ ነበር። በ1718 ዓመተ ምህረት ወደ ደሴቱ ሁለት ጊዜ እንደተጓዘ ዜና መዋሉ ያትታል። በዚያን ጊዜ በጎንደር የነበሩት ግብጻውያን ጠቢባንና የኢትዮጵያ የጥበበ እድ ባለሙያዎችን በመጠቀም ሁለት መርከቦችን ያሰራ ሲሆን ለሰራተኞቹ ምግባቸውን የሚያስፈልጋቸውን ሁሉ ንጉሱ ይልክላቸው እንደነበር ዜና መዋሉ ያትታል። በጣና ሐይቅ ከሚገኙ ገዳማቶች መካከል የሚከተሉት ይጠቀሳሉ። 1 ደብረ ገሊላ ናርጋ ስላሴ፣ 2 ዳጋ ስጢፋኖስ፣ 3 ጣና ቂርቆስ፣ 4 ደቀ ስጢፋኖስ፣ 5 ሚጥሊ ፋሲለደስ፣ 6 ሬማ መድኃኔዓለም፣ 7 እንጦኖስ መድኃኔዓለም፣ 8 ማዶ ማርያም፣ 9 ቤተ ማነዞ ወይም ጫቅላ ማነዞ መድኃኔዓለም፣ 10 ክቡራን ገብርኤል፣ 11 ምጽራህ፣ 12 እግዚአብሔር አብ፣ 13 ደብረ ማርያም ይጠቀሳሉ። የዛሬውን አበቃን። ሰላም ለምድራችን ሁሉ ይሁን።